ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ የማሳያችሁ አማራ ባንክ ላይ በቀላሉ እንዴት አፕላይ ማድረግ እንችላለን የሚለውን ነው ማሳያችሁ። ላይ ማስታወቂያ ላይ እንዳያችሁት እንግዲህ እሱን ለማድረግ በመጀመሪያ ኢሜይል አካውንት ግዴታ ሊኖራችሁ ይገባል። የመጀመሪያው ነገር ይህ ነው። እንግዲህ ጂሜል አካውንት አከፋፈት ማትችል ከሆነ እንግዲህ እሱን ጂሜል አካውንት ሁሉም ይኖረዋል ብዬ አስባለሁ። ግን ከሌላችሁ የግዴታ ኢሜል አካውንት ሊኖራችሁ ይገባል ማለት ነው። ስለዚህ እንግዲህ ሌላኛው ደግሞ ኢትዮ ጆብ ላይ እዛ ላይ ኢትዮ ጆብስ ላይ የኢትዮ ጆብስ አካውንት ሊኖራችሁ ይገባል ማለት ነው። እዚህ ላይ ኢትዮ ጆብስ ብላችሁ ብትገቡ ይመጣላችኋል። ሶ እንደዚህ ነው የሚመጣው። እንግዲህ ካልተመዘገባችሁ ለመጀመሪያ ጊዜ ከሆነ ሬጅስተር ማድረግ አለባችሁ። እዚህ ላይ ደንበኛ ከሆናችሁ ኢትዮ ጆብስ ላይ ደንበኛ ከሆናችሁ ሎጊን ብላችሁ ነው የምትገቡት። ሶ ቅድም እንደነገርኳችሁ ኢሜል አካውንት ከሌላችሁ መጀመሪያ የኢሜል አካውንት መክፈት አለባችሁ። እንግዲህ እሱን ለማድረግም እዚህ ላይ ጂሜል ዶት ኮም ብላችሁ ትገባላችሁ። ሶ እንደዚህ ይመጣላቸዋል። እዚህ ላይ በእንግሊዝኛ በአማርኛ ነው ያመጣው። እንግዲህ መለያ ለመፍጠር ይላል። ይህንን በእንግሊዝኛ ላርገውና ይህንን ላንጉጁ ልቀይረው፣ እንግሊዝ ላርገው። ኦኬ። ከዛ ክሬት አካውንት ይላል፣ ወይም እዚህ የታች ላይ ያለ ወይም ደግሞ እዚህ ጋር በሰማያዊ ከለሯ አንቺን ክሬት ብላችሁ በቀላሉ መግባት ትችላላችሁ ማለት ነው። ኢሜይል አካውንት ለማንኛውም ሰው ሊኖረው ይገባል። በጣም ወሳኝ ነው የሚል አካውንት። ስለዚህ እንደዚህ ይመጣላችኋል ማለት ነው። ኦኬ። አሁንም በአማርኛ ነው፣ በአማርኛም ቢሆን ችግር የለው። እንግዲህ መጠሪያ ስም ይላል፣ የአይነት ስም ይላል፣ የተጠቃሚ ስም ያመለት ጂሜል አካውንታችሁ ማለት ነው። የይለፍ ቃል ወይም ይህንን ደግሞ አረጋግጡ ይላል። ይህንን በእንግሊዝኛ አሁንም ልቀይረው። እሺ። ሶ እንደዚህ ይመጣላችኋል ማለት ነው። እንግዲህ ፈርስት ኔም የራሳችሁን ስም ትሰጡታላችሁ። ላስት ኔም እስከ አባታችሁ እዚህ ላይ ስማችሁ ታስቀምጣላችሁ ማለት ነው። ስለዚህ ለምሳሌ እኔ እሺ ዝም ብዬ እንደዚህ ሆን የአባቴ ስም እንደዚህ ነው ብዬ እንትን ልበላው። እዛ እዚህ ላይ ከረንትሊ የተያዘውን ያሳያችኋል። ለምሳሌ እዚህ ላይ እስከ አባቴ ከስሜ ስሜና አባቴ በአንድ ላይ ብዬ እንትን ብል እሺ ኒው እንደዚህ አድርጌ ብሰጠው ምናልባት ያችሁ እዚህ ላይ አሁን እንደዚህ ያለ ኤረር ቢያመጣባችሁ ከረንት ላይ ያሉት ከዚህ ውስጥ በእነዚህ በሶስቱ ነገሮች በሰማያዊ ከለር የሚታያችሁ ከሆነ ከእነዚህ ውስጥ በአንዱ ነው መጠቀም ምትችል እንጂ አሁን ያስገባኸው ኢሜይል አካውንት መሆን አይችልም፣ በሌላ ሰው ተይዟል እያለ ነው። ይሄ ዩቲዩብ ብዬ ያስገባሁት በሌላ ኢሜይል አካውንት ተይዟል እያለ ነው ማለት ነው። እዚህ ላይ ተለያየን ይላል። ሶ እዚህ ውስጥ ከሶስቱ ውስጥ አንዱን ትመርጣላችሁ ማለት ነው። ስለዚህ እኔ ለምሳሌ ይህንን የመጀመሪያውን ልምረጠው። ከዛ ፓስዋርድ ሰጡታላችሁ እዚህ ላይ ፓስዋርድ፣ የራሳችሁን ፓስዋርድ ሰጡታላችሁ። ከዛ መጀመሪያ የሰጣችሁትን ደግማችሁ ሰጡታላችሁ ማለት ነው። ሶ እንደዚህ አድርጋችሁ በቃ መሙላት ነው። እዚህ ላይ የፓስዋርዳችሁን ሻው ፓስዋርድ የሚለውን ነቅታችሁ ማየት ትችላላችሁ። ፓስዋርዳችሁን ለሌላ ጊዜም እንዳይጠፋችሁ ሴቭ አድርጋችሁ መያዝ አለባችሁ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ኔክስት የሚለውን ነቅታችሁ ቀጥታ መክፈት ነው ማለት ነው። ቀላል ነው አከፋፈቱ። ምናልባት እንግዲህ አብዛኞቻችሁ አላችሁ፣ ግን በብዛት አንዳንድ የኢሜይል አካውንት አከፋፈት ምናልባት ላይኖር ይችላል በሚለው ነው እንጂ ብዙ ሰው ይኖራል ብዬ አስባለሁ። በዚህ በቴክኖሎጂ ጊዜ ኢሜይል አካውንት የሌለው ሰው ብዙም አይኖርም። ግን ያው ከመጀመሪያው ጀምሮ ለማሳየት ስለፈለግ ነው። ሰው ኢሜይል አካውንት በዚህ መንገድ መክፈት ተቻለ ማለት ነው። ሶ ኔክስት ስለው እንግዲህ እዚህ ጋ ፎን ናምበር ይላል። ፎን ናምበር ቁጥራችሁን ዝሊት አስገባላችሁ። እዛ አታች ደግሞ ሪከቨሪ ኢሜይል የእናንተ ኢሜይል ቢጠፋባችሁ በሌላ ኢሜይል ሪከቨሪ ማድረግ ይቻላል የሚለው ሰው እዚህ ጋ የተወለዳችሁበትን ስሙን ማለት መንዙን እዚህ ላይ ቀኑን ታስገባላችሁ። ከዛ ዓመተ ምሕረቱን ታስገባላችሁ። እንደዚህ አድርጋችሁ ከዛ
ኢሜይላችሁ ፊሜል ነው ሜል ነው የሚለውን ትመርጡለት አላችሁ ማለት ነው። ሶ እንደዚህ ካረጋችሁ በኋላ ኔክስት የምትለዋል ይኸው ትነካላችሁ። እዛ አግሪመንት አለው። ይህንን አግሪመንቱን ማንበብ ከፈለጋችሁ ማንበብ ትችላላችሁ፣ ግን መጨረሻ ላይ አይ አግሪ የምትለውን ግዴታ አግሪ ማድረግ አለባችሁ። ከጂሜል አካውንት ጋር አግሪ ማድረግ አለባችሁ። ሶ እዚህ ጋር ይችን ክሊክ ማድረግ አለባችሁ ማለት ነው። ሶ ኖርማል ያው እንግዲህ ጂሜል አካውንት ከፈትን ማለት ነው። እንግዲህ ቀጥታ አፕላይ ወደ ማድረጉ እንሄዳለን ማለት ነው። ሶ በዚሁ አጋጣሚ ሳብስክራይብ ካላደረጋችሁ እዚህ ዩቲዩብ የሚባል ዩቲዩብ ቻናል አለኝ። እሱን ሳብስክራይብ እቺ ቀይ ከሆነች ሳብስክራይብ አላደረጋችሁ ማለት ነው። እችን ሳብስክራይብ ታደርጋላችሁ። እዛ መቀጠል የዶል ምልክቷን እችን ነካርጋችሁ ኦል ምትለዋን እችን ትነካላችሁ። እንደዚህ ካደረጋችሁ በኋላ እኔ የምልካችሁ ቪዲዮች አዳዲስ ነገሮች ዩቱብ ላይ አፕሎድ ሳደርግ ለእናንተ በቀላሉ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ይሄ ቪዲዮ ተለቋል ብሎ ኖቲፊኬሽን ለእናንተ ያሳውቃችኋል ማለት ነው። ኖቲፊኬሽን ከለካችሁ በኋላ ቀጥታ ወደ አፕላይ ማድረጉ እንሄዳለን። እሱ አሁን ኦልሬዲ እንግዲህ ሬጅስተር አድርገናል። እንግዲህ ኢሜል እንዴት እንደምንከፍት አይተናል። ሌላኛው እዚህ ላይ እንግዲህ ሬጅስተር ብላችሁ መንካት ነው ማለት ነው። እንደዚህ አድርጋችሁ ያመጣላችኋል። እዛ ኢሜላችሁን አሁን የከፈታችሁበትን ትገባላችሁ ማለት ነው። በዚህ መንገድ መግባት ትችላላችሁ ማለት ነው። ስለዚህ እኔ ኦልሬዲ ሳይኒን ሎጊን የሚለውን ነው አካውንት ስላለኝ እዚህ በፊት ኢትዮ ግሩፕ ላይ ስለተመዘገብኩኝ እዚህ ላይ ሎጊን ብዬ ነው የምገባው ማለት ነው። አሁን እንግዲህ እኔ ገብቻለሁ፣ ኦልሬዲ ሎጊን ብዬ ገብቻለሁ። እንግዲህ ምንድን ነው የማደርገው? እዚህ ላይ አማራ ባንክ ላይ ነው እኔ መመዝገብ የምፈልገው። እንግዲህ የድርጅቱ ስም ነው ይሄ። እንግዲህ እናንተም ሌላ ድርጅት ላይም ወይም ሌላ ባንክ ላይ ልትመዘግቡ ትችላላችሁ በዚህ መንገድ። አሁን እኔ ግን አማራ ባንክ ላይ እንዴት መመዝገብ እንደምትችሉና እንዴት አፕላይ ማድረግ እንደምትችሉ ነው። አማራ ባንክ የሚለውን እንትን አልኩና ሰርች የሚለውን እመርጣለሁ እዚህ ላይ። እንደዚህ ይመጣልኝ። እዚህ ውስጥ እንግዲህ እስክሎራርዬ አየዋለሁ። ከዚህ ውስጥ እኔ የምፈልገውን ይኸው አማራ ባንክ አለ። ጁኒየር አይሲ ኦፊሰር የሚል አለ። እኔ ኦልሬዲ እዚህ ላይ አይደለም የምመዘግበው፣ ሌላ ነው። ሶ ከዚህ ውስጥ የለም እኔ የምፈልገው። እዛ ኔክስት ምትላለች እዚህ ላይ አንድ ቁጥር ሁለት ቁጥር አለች። እዛ ከዚህ ውስጥ ከተዘረዘሩት ውስጥ ከሌለ የእናንተ እኔ እዚህ ውስጥ ሁለት ቁጥር እነካለሁ። ስለዚህ የእናንተ እዚህ ውስጥ ካለ እዚሁ ላይ ያለውን ትመርጣላችሁ። ሶ እሺ፣ እኔ አሁን እዚህ ላይ ይህንን ነው ከስተመር ሰርቪስ ሪፕሬዘንታቲቭ የሚለውን ነው እኔ ከዚህ ላይ ነው መመዝገብ ወይም አፕላይ ማድረግ የፈለኩት። ሶ ይሄንን ጆፕ ቪው ጆፕ ዲቴልስ የምትለዋል ይችን እነካለሁ። ይሄንን በአዲስ ታፕ ልክፈተው እና እሺ። ሶ እንደዚህ ሲመጣ እንግዲህ እንዳለ ዲስክሪፕሽኑ ጨምሮ ምን ምን እንደሚያስፈልግ የሚያስፈልጉት ነገሮች ምንድን ምንድን ናቸው የሚለውን እዚሁ ላይ ማየት ትችላላችሁ። አካውንቲንግ ኤንድ ፋይናንስ፣ ባንኪንግ ኤንድ ኢንሹራንስ፣ ቢዝነስ ኤንድ አድሚኒስትሬሽን፣ ሎኬሽን ደሴ፣ ኮምቦልቻ፣ ወልዲያ፣ አማራ ይላል። ኬረር ሌቭል፣ ኢንተሪ ሌቭል፣ ፍሬሽ ግራጁዌት ነው የሚለው። እንግዲህ አዲስ ተመረቁ ነው፣ ፉል ታይም ነው። እንግዲህ ሳላሪ በባንክ ሰርቪስ ስኬል መሰረት ነው። በባንኩ የሚያስፈልጉት እነዚህ ናቸው። እንግዲህ ጆብ ሪኩርመንት ይላል። ጂፒኤ ከ2.75 በላይ ነው የሚለው። ኤክስፐሪያንስ በዜሮ ዓመት ነው። ስለዚህ ከዛ እዚህ ላይ የትኛዋን መርጣለሁ መሰላችሁ? ከዚህ ውስጥ እንግዲህ አፕሊኬሽን ይችኛዋን አፕሊኬሽን ፎርም ፎር ከስተመርስ ሰርቪስ ሪፕሬዘንታቲቭ ዋን የሚለውን እችን እመርጣለሁ ማለት ነው። ይሄንን ክሊክ አደርገዋለሁ ማለት ነው። ኦኬን ክሊክ አደርጋለሁ። ክሊክ ሳደርገው እንግዲህ ፎርሙ ይመጣልኛል። እዚህ ላይ እንደምታዩት ይሄ ፎርም መጣልኝ ማለት ነው። ኢሜሉም እንዳለ መጥቷል። እሱ እዚህ ጋር ፈርስትን የሚላል ስማችሁን እዚህ ላይ ታስቀምጣላችሁ የራሳችሁን ስም ሚድል ነም ይላል። ይሄ የአባታችሁን ስም ማለት ነው።
ኦኬ ላስት ኔም ይላል። የእህታችሁን ስም ታስገባላችሁ። ሴክስ በነገራችን ላይ ቺ ኮከብ ምልክት ያለችባት ምንም ማለፍ እንደማትችሉ ነው። ኦፕሽናል አይደለም። እንደዚህ ከሆነ ሁሉን መሙላት እንዳለባችሁ ነው የሚያሳያችሁ። ስለዚህ ሴክስ ይላል። ይህንን ቹዝ የሚለውን ትመርጡና ፍሜል ከሆንሽ ፍሜል፣ ሜል ከሆንህ ሜል የሚለውን ትመርጣለህ። ከዛም ቀጠል ስልክ ቁጥራችሁን ታስገባላችሁ፣ የራሳችሁን ስልክ ቁጥር። እዛ ኢሜይላችሁን ይኸው ኢሜይል የማስገብቻለሁ። ኢንዶክሽናል ኳሊፊኬሽን ይላል። እዚ ላይ ትመርጣላችሁ። አሁንም ኤምኤ ኤምቢኤ፣ ስለዚህ ቢኤ የሚለውን መርጣለሁ። ኦኬ ቢኤ የሚለውን መረጥኩኝ። ፊልድ ኦፍ ስተዲ ይላል። ስለዚህ ያጠናችሁበትን እኔ አካውንቲንግ ነኝ አካውንቲንግ እየጻፍኩት፣ እናንተ ያው እየተመረቃችሁበትን ማለት ነው። የእኔና የእናንተ እኩል ላይሆን ይችላል፣ ተመሳሳይ ላይሆን ይችላል። ሶ ዩኒቨርሲቲ ኮሌጅ ኢንስቲትዩሽን ግራጁዌትድ ይላል። የተማራችሁበትን ኮሌጅ ወይም ዩኒቨርሲቲ አስገባላችሁ። ይር ኦፍ ግራጁዌትድ የተመረቃችሁበትን ታስገባላችሁ። የተመረቃችሁበትን መቼ በመቼ ዓመተ ምህረት እንደሆነ፣ ስለዚህ እኔ ከሀያ ሀያ ነው ያስገባሁት። ከዛ ኮሙሊታቲቭ ግሬድ ፖይንትስ አቨሬጅ ይላል። የኔ 3.75 ነው። 3.75 የእናንተን ሲጂፒኤ ታስገባላችሁ። እሺ ከዛ አድሚሽን ታይፕ ኦፍ ፕሮግራም የተማራችሁበት፣ በሬጉላር ነው፣ በኤክስቴንሽን ነው፣ ኢቪኒንግ ነው፣ ዲስታንስ ነው፣ አዝረስ ነው። ከዚህ ውስጥ ከተመረጡት ውስጥ ትመርጣላችሁ። ሬጉላር ከሆነ ሬጉላር፣ ኤክስቴንሽን ከሆነ ኤክስቴንሽን፣ ኢቪኒንግ ከሆነ ኢቪኒንግ፣ ዲስታንስ ከሆነ ዲስታንስ። ሶ እኔ ሬጉላር ነው ያልኩት፣ የተመረቁበት ሬጉላር ነው። ሶ እዚህ ጋር አሁን መጨረሻ ላይ እንግዲህ ጨርሰናል። ሁሉንም ፎርም መሞላቱን ቼክ ማድረግ አለብን። እንዲያርገን ያልተሞሉ ካሉ ምናልባት እንዲያርገን የቀሩ ካሉ ስም የስም ስህተትም ካለበት ሌላም ሌላም ካለበት እንደዚህ ቼክ አድርጋችሁ መጨረሻ ላይ ሳሚት ምትለዋች ብቅ እያከበቡባትን ሳሚት ብላችሁ ታልፉታላችሁ ማለት ነው። ሶ እንደዚህ መተሉናል። አማራ ባንክ አንደር ፎርሜሽን ቴንክ ዩ ፎር ዮር ሪስፖንስ ይላል። እንግዲህ ፎርሙን እዚህ ላይ ሞልቻለሁ። አሁን ደግሞ ሌላ አለ። ይህንን ስለሞላን ብቻ ጨርሰናል ማለት አይደለም። አሁን ሌላ የሚቀረን ነገር ስላለ እሱን እንሞላለን ማለት ምክንያቱም የእኛን ዶክመንት አታች አላረግም። ስለዚህ ዶክመንታችንን አታች ማድረግ አለብን። እሱን ዶክመንታችን እንዴት ነው አታች የምናደርገው የሚለውን እሱን አሳያቸዋለሁ። ሶ ቅድም ላይ ከከፈትነው ላይ አሁን ምን እናደርጋለን? ቅድም ከከፈትነው ላይ ዙረን ተመልሰን እንሄድና አታች እንደምታዩት ቅድም ያደረግነው የተለየ ነው። አፕሊኬሽን ፎርም ፎር ከስተመር ሰርቪስ ሪፕሬዘንታቲቭ ዋን የሚለው ላይ ፎርሙን አሁን ሞልተን አጠናቀ ጨርሰናል። ከዛ እስከዚህ ውስጥ ይህንን አፕላይ ነው የምትላለች እሷን። ይህን በቀይ ያከበብኩበት አፕላይ ነው የሚላለ ላይ አፕላይ ነው የምትለዋን እንነካለን። እንግዲህ ምናልባት አሁን የመረጣችሁትና ሌላ ለሄዳችሁ እንትን እንዳትሉት፣ ቅድም እንዳሳየዋችሁ ቅድምን ያሁን ይህን እንደተከፈተ ስለሆነ ነው። ግን እዚህ ላይ እዚህ ላይ ከገባችሁ በኋላ እዛ ላይ ከመረጣችሁት ላይ ነግታችሁ ቪው ጆብስ ዲቴል የሚለውን ነግታችሁ ከዛ ይሄ ይመጣላችኋል። ይሄንን ከመጣላችሁ በኋላ አፕላይ ነው የምትለዋል መንካት ነው ማለት ነው። ይኸው ሶ ቀጥታ እንደዚህ ይመጣልናል። አፕላይ ነው ስንል እንግዲህ ጆብ እዚህ ላይ መጀመሪያው ላይ አፕላይንግ ፎር ከስተመር ሰርቪስ ሪፕሬዘንት፣ ቅድም የመረጣችሁትና አሁን የመረጣችሁት ተመሳሳይ መሆን አለበት። ስለዚህ አሁን ጆብ አፕላይድ ከሚለው ላይ ነን ያለ ነው። ስለዚህ ከዛሬ በፊት ካላችሁ እዚህ ላይ ያስገባችሁት ካለ ያ ያስገባሁት ዶክመንቴ ለዚህ ይሆነኛል ካላችሁ እዚህ ላይ ነክታችሁ ከዛሬ በፊት ያስገባችሁትን ማይ ሲቪ ብላችሁ ወይም የመረጣችሁትን ማስገባት ትችላላችሁ። ለዛሬ ግን በአዲሱ ስለሆነ የማሳያችሁ ሴሌክት ዮር ሲቪ ይላል። ስለዚህ ሴሌክት ፋይል የሚል አለ፣ እሱን ሴሌክት አድርጋለሁኝ። ስለዚህ የኔ ማይ ዶክመንት ላይ ነው ያለው። እሺ
ሲቪን አስገባለሁ። እዚህ ላይ ዶክመንታችሁን በአንድ ላይ ማድረግ አለባችሁ፣ ሲቪያችሁንም እንዲሁም ደግሞ አፕሊኬሽን ሌተሩን እና ሌሎች ዶክመንቶችን በአንድ ላይ በአንድ ፋይል ብታደርጓቸው መልካም ነው። አንድ ፋይል ነው እዚህ ላይ የሚቀበለው። ሌላ ለምሳሌ እዚህ ላይ አድ ማድረግ አንችልም። እኔ ለምሳሌ በአንድ ዶክመንት አርየዋለሁኝ። ሶ እዚህ ጋ ኦል ዶክመንትስ ፎር አማራ ባንክ የሚል እዚህ ላይ ሁሉንም በአንድ ላይ አርየዋለሁኝ። ስለዚህ አንድ ላይ አርያለሁ። ይሄ ነው ዶክመንቴ። ይሄንን ኦፕን አረኩት አስገባውኝ። እዚህ ላይ አፕሊኬሽን ሌተር ማስገባት ከፈለጋችሁ እዚህ ላይም ማስገባት ትችላላችሁ። ለምሳሌ እኔ ልክፈትና ሌላ ላሳያችሁ። ኮፒ አርጌ አምጥቼ እዚህ ላይ ላስቀምጠው። ሶ አፕሊኬሽን ሌተሬ ይሄ ነው። ይሄንን ኮፒ አርጌ እዛ ላይ ማስገባት እችላለሁ ማለት ነው። ኦኬ እዚህ ጋር ፔስት። ሶ ይህንን ይመስላል እንግዲህ። እዚህ ላይ የሚስተካከል ነገር ካለ አስተካክላችሁ ያለውን ነገር እኔ ይህን ይመስላል። አፕሊኬሽን ሌተሩ ይህን ነው የሚመስለው። ስለዚህ አሁን ሲቪዬንም ሁሉንም ዶክመንቴን አስገብቻለሁ ማለት ነው። ሰው እንደዚህ ካደረጋችሁ በኋላ ሳሚት አፕሊኬሽን የምትለዋን መንካት ነው ማለት ነው። እዚ ላይ ሳሚት አፕሊኬሽን የምትላለች እታች በሰማያዊ ከለር፣ እሷን ትነካላችሁ ማለት ነው። ሶ ይህን ስነካው እንግዲህ እንደምታዩት ዩር አፕላይድ ፎር ዘ ጆብ ሰክሰስፉሊ ይለኛል ማለት ነው። ይህንን ይመስላል እንግዲህ። በዚህ መንገድ አፕላይ ማድረግ ትችላላችሁ ማለት ነው። አፕላይ የሚደረገው በዚህ መንገድ ነው። አማራ ባንክ ላይ አፕላይ ማድረግ የምትፈልጉ ሰዎች በዚህ መንገድ አፕላይ ማድረግ ትችላላችሁ። ፎርሙን እያያችሁ ማለት ነው። አሁን ያየነው ስቴፕ መሰረት ያልገባችሁ ነገር ካለ እንደገና የሚሰራላችሁ ቪዲዮ ካለ ኮሜንት ላይ ጻፉልኝና እናስተካክላለን፣ ወይም አፕላይ እናደርግላችኋለን። ምናልባት አሞላሉ የከበዳችሁ ሰዎች ካላችሁ አፕላይ እናደርግላችኋለን፣ ችግር የለውም። ስለዚህ በዚህ መንገድ ነው አፕላይ የምታደርጉት ማለት ነው። ቪዲዮ ከተመቻችሁ ላይክ ሼር አድርጉት፣ ለሌሎችም እንዲደርሳቸው ሸር ማድረግ እንዳትረሱ። በዚህ መንገድ አፕላይ ማድረግ ትችላላችሁ። አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ። ኮሜንት ካላችሁ ያልገባችሁ ነገር ማንኛውም ነገር ኮሜንት ጻፉልኝ።